ሰላም ጤና ይስጥልኝ እንዴት ናችሁ ተመልካቾቼ በዛሬ ቪዲዮዬ ድንችና ማበጠረን በመጠቀም ልዩ የሆነ የምግብ አሰራር ነው ይዤላችሁ የመጣሁት ትወዱታላችሁ ብዬ ገምታለሁ ቪዲዮውን እስከመጨረሻ ተከታተሉ ለቻናሌ አዲስ የሆናችሁ ሰዎች ደግሞ ሰብስክራይብ በማድረግ ቤተሰቡን ይቀላቀሉ አሁን ወደ አሰራሩ እንገባለን እሺ ይሄን ምግብ ለማዘጋጀት አንድ ድንች ሚዲየም ሳይዝ ያስፈልገናል መጠኑ እንደ ፍላጎታችሁ ነው መጨመርም መቀነስም ትችላላችሁ ከዛ በወፍራሙ እንከትፈዋለን በመቀጠል ድስት ላይ አድርገን 1-2 ኩባያ የፈላ ውሃ ጨምረን እናበስለዋለን እኔ 15 ደቂቃ ነው የፈጀብኝ ግን ባላችሁበት ቦታ ሊለያይ ይችላል በደንብ መብሰል አለበት ከዛ ድንቹን አጥልለን ጉድጓዳ ሳህን ላይ እናደርገዋለን ውሃውን አንደፋውም በኩባያ ላይ አድርገን ትንሽ እንዲቀዘቅዝ እናስቀምጣለን 1 ኩባያ ነው የሚያስፈልገን የተረፈው መድፋት በመቀጠል ድንቹን እንደዚህ እንፈጨዋለን ይሄ ነገር ከሌለን ደግሞ ብርጭቆም መጠቀም እንችላለን ከዛ ምንም አይነት ጓጓላ እንዳይኖረው ያልተፈጨ ድንች እንዳይኖረው ቼክ እናደርግና ሌላ ጉድጓዳ ሳህን ላይ የቀደም ያስቀመጥነውን የድንቹን ውሃ እንጨምራለን ለብ ያለ ነው መሆን ያለበት መቀዝቀዝ የለበትም ከዛ አንድ ሾርባ ማንኪያ ደረቅ የዳቦ እርሾ እንጨምራለን እና እንዲሟሟ እንበጠብጠዋለን 2 ኩባያ የዳቦ ዱቄት ጨው ግማሽ የሻይ ማንኪያ ስኳር 1 የሾርባ ማንኪያ ወይም እንዳስፈላጊነቱ አሁን የፈጨነውን ድንች እንጨምራለን የአትክልት ዘይት 2 የሾርባ ማንኪያ አለመጨመርም ትችላላችሁ ችግር የለውም እያየን የቀረውን ውሃ እንጨምራለን በአጠቃላይ 1 ኩባያ ብቻ ነው የተጠቀምኩት ውሃ ግን እንደ ውሃ ወሳሰዱ እንደ ዱቄቱ መጨመር ትችላላችሁ በጣም እንዳይቀጥን ግን ከዛ በእጃችን እዛው ሳህኑ ላይ እንዳለ ማድረግ እንችላለን ለ1-2 ደቂቃ እናሸዋለን ሳህናችንን ዘይት እንቀባውና እንዳያጣብቀው እሱ ላይ አድርገን ከድነን ለ1 ሰዓት ተኩል በደንብ እንዲቦካ እናስቀምጣለን ሞቅ ያለ ቦታ ይሄ ምግብ በጣም ከመነግራችሁ በላይ በጣም ጣፋጭ ነው ጤነኛም ነው ለልጆችም ይወዱታል እና በትሞክሩት በጣም ጥሩ ነው ብዬ ገምታለሁ ሞክሩና ደግሞ አስተያየታችሁን ጻፉልኝ ከዛ ከ1 ሰዓት ተኩል በኋላ ሳይዙ ደብል ነው የሚሆነው ይቦካል በደንብ ካልቦካ መቆየት ነው ግን እርሾው የማይሰራ ካልሆነ በስተቀር ይቦካል በ1 ሰዓት በ2 ሰዓት ውስጥ ከዛ የመጋገሪያ ሳህናችንን ዘይት እንቀባዋለን ከዛ እንደዚህ እንጠፈጥፈውና ቆንጆ ሳይድ በዛ በኩል ስለሆነ እንገለብጠዋለን ጉርብጥብጥ ያለ እንዳይሆን ማለት ነው ወይ ቢላ ወይ ደግሞ ሹካ እንደዚህ ገልብጠን በእጁ በመያዣው ቅርጽ እናወጣለን እንሸልመዋለን
ከዛ ማበጠሪያውን እዚህ ጋር ነው የምጠቀመው ይሄ አዲስ ማበጠሪያ ነው ለፀጉራችሁ የተጠቀማችሁበትን አይደለም ንጹህ ማበጠሪያ አዲስ ካላችሁ ለህምባሻ እንደዚህ መሸለም ትችላላችሁ ሹካም መጠቀም ትችላላችሁ በባህላዊ መንገድ ግን ይሄንን በጣም ቆንጆና በጣም ፈጣን ሆኖ አግኝቻለሁ እኔ ለየት ያለም ነገር ነው እና ይሄንንም መጠቀም እንችላለን የሚለውንም ነገር ለማሳየት ነው እና በፈለጋችሁት አይነት ትሸልሙታላችሁ እንደዚህ አሁን ደግሞ እንደገና ትንሽ ኩፍ ስኪል ድረስ ለአንድ ለ10 ደቂቃ ከድነን እናስቀምጣለን ከ10 ደቂቃ በኋላ እንደዚህ ወደ ላይ ከፍ ብሏል ትንሽ ዘይት ጾም ካልሆነ ደግሞ እንቁላልና ወተት አድርገን እንቀባዋለን ብራውን እንዲሆን ያደርገዋል በጣም ያምራልም ከለሩ ሲበስል ከዛ ኦቨናችንን 180 ዲግሪ ላይ አስምተን ለ40 ደቂቃ እናበስለዋለን ከ40 ደቂቃ በኋላ እንግዲህ ይሄንን ይመስላል በጣም ቆንጆ በጣም ለስላሳ ህምባሻ ነው የወጣው ሁሉ ጊዜ ዝም ብለን ባዶን ከመጋገር የተለያዩ የምግብ አይነቶችን እንደዚህ ሚክስ በማድረግ መስራት እንችላለን የሚለውንም ነገር ለማሳየት ነው በድንች ደግሞ ፋንታ ድንች ስኳርም መጨመር እንችላለን በጣም ቆንጆና በጣም ጣፋጭ ነው ልጆች በጣም ይወዱታል እና በተለያየ መንገድ እንደፈለጋችሁ አርጋችሁ ሞክሩት አሁን ደግሞ ቆርሼ ውስጡን አሳያችኋለሁ እንዴት እንደበሰለ በደንብ በስሏል ያው ፋናሲስት ከሆነ ኦቨናችሁ 40 ደቂቃ 35 ደቂቃ በቂ ነው ካልሆነ ግን እያያችሁ መጨመር ያው እንደዚህ ጫንስትሉት በደንብ በስሏል ወደ ላይ ይመለሳል እና ሊጥ አይሆንም ውስጡ በደንብ ነው የሚበስለው በጣም ጣፋጭ ነው እንግዲህ እስካሁን ስለተከታተላችሁኝ በጣም አመሰግናለሁ አዲስ የሆናችሁ ለቻናሌ ሰብስክራይብ አድርጉ ይሄንን ደግሞ ሬሲፒ ከሞከራችሁት በኋላ የሞከራችሁ ሰዎች አስተያየታችሁን ጻፉልኝ ኮሜንት ላይ አሁን በቀደም የለጠፍኩት ማስታወቂያ ያለ ልብሶች የሀበሻ ልብሶች የሚሸጡ አሉኝ በትዕዛዝም ይሰራል እና ሊንኩን ከላይ እዚህ ላይ ማድረግላችኋለሁ ኮሜንት ስርም አስቀምጥላችኋለሁ እንዴት ኦርደር ማድረግ እንዳለባችሁ እሱን ሊንክ ተከትላችሁ ኮንታክት አድርጉኝ በቃ አመሰግናለሁ እስካሁን አብራችሁኝ ስለቆያችሁ በሌላ ቪዲዮ እስከምንገናኝ መልካም ጊዜ